የ2016 በጀት ዓመት የመጀመሪያው ሩብ ዓመት የመንግስት የሥራ አፈጻጸም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተገምግሟል የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ በሩብ ዓመቱ በቴክኖሎጂ የታገዘ ቀልጣፋ አገልግሎት በመስጠት ረገድ የተሻለ ሥራ ማከናኑ መቻሉን ተናግረዋል በተለይ የነዳጅ ግብይት ስርዓት ለብልሹ አሰራር ተጋላጭ ከመሆኑ ጋር ተያይዞም ከፍተኛ የቅሬታ ምንጭ እንደነበርም አስታውሰዋል አሁን ላይ ከነዳጅ ግብይት ትእዛዝ ጀምሮ ወደ አዲስ አበባ ማጓጓዣ እንዲሁም የስርጭት ሂደቱ በዲጂታል ስርዓት የመቆጣጠር ስራ በሙከራ ደረጃ በአዲስ ዓመት መጀመሩን ተናግረዋል የንግድ ስርዓቱን በማዘመነ ረገድ በሩብ ዓመቱ ከ ሺህ በላይ ለሚሆኑ የንግዱ ማህበረሰብ አባላት የንግድ ፈቃድን ጨምሮም ተያዥ አገልግሎቶችን በኦንላይን ተደራሽ ማድረግ መቻሉን ገልጸዋል የነዳጅ ግብይት ጋር ተያይዞ ብዙ ሮሮዎች የነበሩበት አሁን ግን አንድ ማዳያ ከግዢ ኦርደር ጀምሮ ከጅቡቲ ጭኖ ተመልሶ እስኪያራግፍና የተራገፈው እስክሸጥ ያለውን የነዳጅ ቁጥጥር ስርዓት ሙሉ በሙሉ በዲጂታል ሲስተም ለመቆጣጠር ተችለዋል ሌላው ከግብይት ስርዓታችን ጋር ተያይዘው መጀመሪያ ሩብ ዓመት ካቀድ ነው 61 ያህል ነጋዴዎች ውስጥ 56 ያህል ወይም የቅዱ 80 ርት የንግድ ፈቃዳቸውን ወይም ከንግድ ጋር የተያያዙ ማንኛውንም አይነት የመንግስት አገልግሎት በኦንላይን እያገኙ ያለበት ሁኔታ አለ ይህም ለእኛ እንደ ትልቅ ሳክሰስ የምንወስደ ነው የኢኖቬሽንና ቴክኖሎጂ ሚኒስተር ዶክተር በለጠ ሞላ በበኩላቸው በሩብ አመቱ የተለያዩ አገልግሎቶችን በኦንላይን ተደራሽ በማድረግ ረገድ የተሻለ ስራ መከናወን ገልጸዋል ከዚህ በተጓዳኝ የቴክኖሎጂ ዘርፍ መነሻ ሀሳቦችን በመደገፍ ረገድ የተሻለ ስራ መከናወኑን ጠቅሰም ይህም በዲጂታል ስርዓት አማካኝነት ቀልጣፍ አገልግሎት ተደራሽ ለማድረግ ሚናው የጎላ ነው ብለዋል ዲጂታላይዜሽን ከማስፋፋት አንጻር ኦቶሜት ከማድረግ አንጻር ስራዎችን የተሰጠን አንዴት አለ በዚህ ረገድ ስራዎች እንሰራ ቆይተናል ስታርታፖችን ከመደገፍ አንጻር ቴክኖሎጂን ከማልማት ከማበልፀግ እንዲሁም ከመጠቀም አንጻር የምርምር ስርዓትን ከመገንባትና ምርምሮችን ከማካሄድ ከመደገፍ አንጻር በርካታ ስራዎች ሲሰሩ ቆይተዋል እንግዲህ በዚህ አመት እንፈጽማቸዋለን ብለን የለየናቸው አንኳር አንኳር እቅዶች አሉ ከነሱ ውስጥ አንድ አራተኛ በሆነው ጊዜ ውስጥ መፈጸም የቻል ናቸው ጥሩ ናቸው በአመቱ የተሻለ ውጤት እንደ ዘርፍ የምናስመዘግበት እንደሚሆን ተስፋ የሚሰጠን እርግጠኛ የምንሆንበት ጉዳይ መሆኑን አይተናል በሌላ በኩል በሩብ ዓመቱ የውጭ ንግድ አፈጻጸም በጥሩ ደረጃ ላይ መሆኑን የንግድና ቀጠናዊ ትስስር ሚኒስተር ገብረ መስቀል ጫላ ተናግረዋል ላብነትም የጫት ውጭ ንግድ ላይ በተወሰዱ የማሻሻያ እርምጃዎች በአጭር ጊዜ ውስጥ የጫት ወጭ ንግድ መጠን በጥፍ ማደጉን ገልጸዋል በጥራጥሬና ቅባት ህል ወጭ ንግድም በሩብ ዓመቱ የተሻለ ስራ ስለመከናወኑ ሚኒስተሩ አብራርተዋል ከውጭ ንግድ ጋር ተያይዞ የንግድና ቀጠናዊ ትስስር ሚኒስተር በዋናነት የምከታተላቸው ምርቶች አሉ የጥራጥሬ ምርት የቅባት ምርት የጫት ምርት የቁም እንስሳት ናቸው በተለይ በተለይ ደግሞ በዚህ በመጀመሪያው ሩብ ዓመት የጥራጥሬ ምርት ከእቅድ በላይ ጥፍ የተከናወነበት የቅባት እህል ደግሞ በእቅዱ መሰረት እየተካሄደ ያለበት እየተከናወነ ያለበት እና የጫትን በመለከት በቅርቡ ከላዎች ተነስቶ እየተደረገ ባለው ከፍተኛ የኦፕሬሽን ስራ እንደዚሁም ደግሞ የንግድ ፈቃድን የማጥራት ስራ ባለፈው ሳምንት 17 ያህል ኪሎግራም የሄደ ነበረው በሳምንት ጊዜ ውስጥ የጥፎ ነው 34 ኪሎግራም እየወጣ ነው ይህንን በቀጣይ እያሰፋን እንደምንሄድና የጫትንም የገቢ የውጭ ምንዛሪ ገቢ ግኝት ከፍ እንደምናደርግ የሚጠበቅ ነው